የሆ ዘመነ መሳፍንት ዋርሎርዲዝም በኢትዮጵያ ከብዙ ክብረት የእብደት ቁልቁለት ማህበራዊ እብደት እንዴት ያለ ጸያፍ ነገር እንደሆነ ለማወቅ ለሚሻ በአያኛው ክፍለ ዘመን አስተሳሰብና ሪዮት አብዶ ሲያሳብደን የኖረውን ሀገርን ሁሉ ሲያምስ ከርሞ ዛሬም እብደቱ ያለቀቀውን የትህነግ ስብስብን ማየት በቂ ነው። ነገሩ የጅምላ እብደት ነውና እከሌ ከከሌ ብሎ መክፈሉ ከንቱ ድካም ነው። መገለጫው ግን ጌታቸው ረዳ ነው ቢባል የሚያስማማ ይመስላል። እብዶቹ ያሰቡትን ተንኩል ክፋትና ጥፋት ላጩን እያዝረበረበ አይኑን እያጉረጠረጠ ለከት በሌለው አንደበቱ የጥላቻና የሐኬት መርዙን ይተፋል። ነውርና ግብረ ገብነት በማያውቀው የእብድ ስብስብ ውስጥ ብዙ አስቀያሚ ነገር ቢስተዋልም እንዳው ነፃ እናወጣሃለን የሚሉትን ህዝብ ክብር፣ ወግና ማዕረግ የሚያጠብቅ አነጋገር ቢኖራቸው በተገባ ነበር። እነሱ በጥላቻ ታውረው ቀሪውንም ህዝብ የክፋት ቁጭት ቋጭ አድርገው ታረፉት እንጂ ጨዋነት ሲያልፍም አይነካካቸውም። ለዚህ ደግሞ ማሳያው የሀገር ሽማግሌ ለማክበር እንኳን ፈቃደኛ ለመሆናቸው ነው። ማህበራዊ እብደት ክፋቱ መታከም አለመቻሉ ነው። ያዳቆነ ሰይጣን ሳያቀስ አይለቅም እንደሚባለው መሆኑ ነው። እንግዲህ የትህነግ እብደት መገለጫ እጅግ የበዛ ቢሆንም ከመሰንበቻው ያነሷት ወደ ዘመነ መሳፍንት የመመለስ የዋርሎርዲዝም ንቅናቄ ግን የእብደት ጫፍ ጨርቅን የመጣል ጥግ ነው። በየጊዜው አጀንዳ ይሰጡናልና እንደፈረደብን በእነሱ ከፍታ ልክ ዝቅ ብለን እንበራለን። መቀሌ ዩኒቨርሲቲ ያዘጋጀው በተባለው መጪው ምርጫና የአፍሪካ ቀንድ ሁኔታ የተባለ የፓናል ውይይት ላይ ጌታቸው ረዳ የተባለው ሰው ትግራይን ከተቀረው ኢትዮጵያ ክፍል የመነጠል ፍኖተ ካርታቸውን ሲተነትን አየን። የአካዳሚክ ነጻነት የሚባለውን ነገር እድሜ ለትህነግ ሞቶ ተቀብሯል። በፌዴራል መንግስት በጀት በሚተዳደርና ተጠሪነቱም ለሳይንስና ከፍተኛ የትምህርት ተቋም ሚኒስትር የሆነው ዩኒቨርሲቲ ከተቋቋመለት ዓላማ ወጥቶ ሀገር በሚንድ ስራ ላይ ተሰማርቷል። ከርዕሰ ቀረጻው አንስተን ስንመለከተው ዩኒቨርሲቲው ኢትዮጵያን እንደሌለች ቆጥሮ ውድድ ድሩን በትግራይና በአፍሪካ ቀንድ መካከል አድርጎታል። ከዚህ የተሻለ የሀገር ክደት ከየት ተፈልጎ ሊገኝ ነው? የትህነግ ዓላማ ትግራይንና የትግራይን ህዝብ ከተቀረው የኢትዮጵያ አካል መነጠል ብቻ ሳይሆን ኢትዮጵያን ወደ 18ኛው ክፍለ ዘመን የመመለስና ዘመነ መሳፍንትን ማንበር ነው። እነ ሶማሌላንድ በአብነት ተደርገው ተወስተዋል። ኢትዮጵያን 27 ዓመታት አልምቶም አጥፍቶም ገዛው የሚል አካል እንዴት ሲባል የሶማሌን ዋርሎርዲዝም ለህዝብና ለሀገሩ ይመኛል ተብሎ ይጠበቃል? ዘመነ መሳፍንት ዋርሎርዲዝም ከመሰንበቻው በትህነግ ቤትና የፕሮፓጋንዳ ማሰራጫዎቹ ሁሉ ይህች ዲፋክቶ ስቴት የሚሏት ዘፈን አንዳንዴ በክራር ሌላ ጊዜ ደግሞ በከበሮ እየታጀበች ሲዘለልባት አይተናል። ዲፋክቶ ስቴት ምንድን ነው ለሚል መልሱ ባጭሩ ዘመነ መሳፍንት አሊያም የጦር አበጋዞች መንደር የመመስረት ሂደት ነው። በኢትዮጵያ ረጅም የፖለቲካ ታሪክ ምዕራፍ ውስጥ አገራችን እጅግ የከሰረችበት፣ በደም አበላ የታጠበችበት፣ በድህነት የቆረቆዘችበት፣ በውጭ ወራሪዎች ደጋግማ የተደፈረችበት፣ ከተቀረው ዓለም የተነጠለችበት አስከፊውና ጨለማው የታሪካችን ክፍል ነው ዘመነ መሳፍንት ማለት። ከ18ኛው ክፍለ ዘመን አጋማሽ አንስቶ እስከ 19ኛው ክፍለ ዘመን አጋማሽ ድረስ የዘለቀው የጦር አበጋዞች አገዛዝ በዋናነት በትግሬ፣ አማራና ኦሮሞ የስልጣን ጥመኞች ኩርማናዊ መንደር መስራቾች የተመራ የኃይል ይገባኛል ባዮችና የጉልበተኞች ትንቅንቅ ነበር። ሀገሪቱን በማያባራ የጦርነት አዙሪት ውስጥ የከተተውን ስኬታማና ጠንካራ ማዕከላዊ መንግስት አሳጥቶ ነገስታቱን አሻንጉሊት አድርጎ ያስቀረውን የብዝበዛና የውዥንብር ዘመንን ነው ትነጎች መልሰን እንትከል እያሉ ነው ያሉት። አጼ ቴዎድሮስ ሲቅሩ ዳግማዊ ምኒልክ ይረሱ፣ እንዴት ነፍስ ያለው ሰው የእኛ ከሚሉት ከአጼ ዮሐንስ አራተኛ መማር አቅቶት ሚካኤል ስሁልን ሞዴል ያደርጋል? የኒዮ ዘመነ መሳፍንት አቀንቃኙ ትነግ ኢትዮጵያን እኔ እንዳሻኝ ቅጥቅጬና አቅልጬ ካልገዛው ትበተን የሚል አደገኛ የማፊያ ቡድን እንደነበረ ይታወቃል። ያለፉትን ሶስት አስርተ ዓመታት ኢትዮጵያን ወደ 19ኛው መቶ ክፍለ ዘመን መጀመሪያ የመመለስና ሀገረ መንግስት የመገንባቱ ሂደትን የማክሸፍ ዘመቻ ላይ እንደነበር ለማንም የተደበቀ አይደለም። ትህነግ፣ ኦነግ ወይንም ሌላው በነፃ አውጭነት የተደራጀው ጎጠኝነትን የሚያራምዱ ቡድኖች ዘውግና ቋንቋን አልፈጠሩ ይሆናል። ነገር ግን ፖለቲካዊና ተቋማዊ ቅርጽ በሚያስይዝ እልቂት ሲደግሱልን ኖረዋል። ያለፈው ስርዓት ከነበረበት ጉድለት ለማስተካከል ከመጣርና የተጣመመውን አቃንቶ ወደፊት ከማሻገር ይልቅ 200 ዓመታትን የኋሊት አስጉዘው የሀገሪቱን የፖለቲካ እድገት ወደኋላ እንዲወድቅ ነው ያደረጉት። ማህበረሰቡ ከቋንቋውና ከዘውግ የሚሻገሩ የጋራ የአብሮነት ታሪክ እንደሌለው፣ ሌሎቹን የማንነት መገለጫዎች ሁሉ አርቀው ቀብረው በዘር በቋንቋ አማካኝነት ፈጽሞ የሚጠላላ የማይተማመንና የማይግባባ ስብስብ እንዲሆን በጥልቅ እንዲ
እንዲከፋፈል መሰረት ጥለዋል። እንደዛሬው በስም ጠርተው ውቅና ያስጡት እንጂ የሚከተሉት የፖለቲካ ሞዴል የዘመኑ ሳፍንት ነው። ሀገር የሚበትን ህገ መንግስት ሲቀረጽም ሆነ ክልላዊ ድንበር ሲሰመር አላማው የነበረው ትነክ በከፋፍለ ግዛት ስልት የቻለውን ዘመን ያህል እስካስተዳደረ ድረስ የሚሰራ ነገር ግን ከስልጣን ኮርቻው ሲባረር ሀገሪቱን መቀመቅ የሚያወርድ የጥፋት መስመር ነው የተባለውን ትንተና እውነት መሆን ዛሬ ላይ በውል እንረዳለን። በኒዮ ዘመነ መሳፍንት አስተሳሰቡ ውስጥ የሚጠነጠነው እውነተኛና ጠንካራ አጥፊውን የሚቀጣ ሀገርን ከውስጥም ሆነ ከውጭ ጠላት መከላከል የሚችል ማዕከላዊ ወይንም የፌዴራል መንግስት እንዳይኖር የማይፈልግ መሆኑ ነው። ጠንካራ ንዑስ መንግስታት ሰብ ሪጅናል ስቴትስ ይኑሩ የሚለው ማውጠንጠኛ በህዝብ ልዕልናና ሉዓላዊነት የሚተዳደር ዘመናዊ ሀገር መንግስት ሳይሆን በክልል የጦር አበጋዞች ጥቅሻና ይሁንታ ብቻ የሚኖር ወይንም የማይኖር አቅም ቢስ አሻንጉሊት ስመ መንግስት ይተከል የሚሉት አቅጣጫ ነው። ጎረቤት ሶማሌ በዚህ አዙሪት ውስጥ ገብታ መውጫው ጠፍቷታል። እኛም ሀገር ዘውግ ተኮር የስልጣን ክፍፍል የፖለቲካ ስርዓቱ መዘወሪያ ሆኖ ሲያገለግል ዲሞክራሲ፣ የዜጎች ነጻ ፍቃድ፣ እኩልነትና የዜጎች መብቶች የሚሏቸው የዘመናዊ ሀገረ መንግስት ባህሪያ ሳይሆኑ እንዲሰራ የተደረገው የአንደኛው ጎሳ ስልጣን ወሰን በሌላኛው ጎሳ የጠመንጃ ኃይል የሚታጠር ማድረግን ነው። የጎሰኝነት ፖለቲካና የኒዮ ዘመነ መሳፍንት አስተሳሰብ መነሻውም መድረሻውም አንድም ዘረኝነት አንድም ጠመንጃ ነካሽነት ነው። በውስጡ ድንበር የሚሻገር ሀገር የሚያስከብር ማህበረሰብን ከማህበረሰብ የሚያስተሳስርና አብሮ የሚያኖር ሀሳብ ወይንም ርዕዮት የለውም። ብረት ነክሶ ጠላትነት አምልኮ አጉራህ ጠናኝ ይላል ፖለቲካው። ይሄው ነው ባለፉት 2 ዓመታት ተደጋግሞ የሚጠቀስ ታዋቂ ማህበረሰብና የፖለቲካ ሳይንስ ተመራማሪ ቢኖር ማክስ ዌበር ነው። ዌበር በከፍተኛ ደረጃ ዓለም አቀፋዊ ተቀባይነት ያለው የሀገረ መንግስት ወይንም የስቴት ምንነትን ትርጉም የሰጠ ሰው በመሆኑ ነው ተደጋግሞ መጠራቱ። ለምን የተባለ እንደሆን ይሄ በ20ኛው መቶ ክፍለ ዘመን የተነገረ እውነታ የፖለቲካ ለውጥ መጣ ከተባለ ጊዜ ጀምሮ ኢትዮጵያን ዘመናዊ ሀገረ መንግስት ከሚያስብሏት ዋነኛ ጉዳዮች መካከል መሰረታዊ የሆነውን የማዕከላዊ መንግስትን ቅቡልነት ያለው ኃይልን በብቸኝነት የመጠቀም ሞኖፖል አለው የሚለው ብያኔ ላይ ጎልቶ በመታየቱ ነው። አንድ መንግስት ማንኛውንም አይነት ወታደራዊ ኃይልን የመጠቀም አቅሙንና ሉዓላዊ መንግስት ለመባል የሚያበቃውን ፖለቲካዊ ማዕከላዊነት ካጣ ስለ ልማት፣ ማህበራዊ አገልግሎት፣ ኢኮኖሚያዊ እድገትና ሁሉን ያካተተ ተጠቃሚነትን ለማምጣት ይቅርና በጣም መሰረታዊ የሚባለውን ህግና ስርዓትን ለማስፈን የሚሆን አቅም አይኖረውም። ባለፉት 2 ዓመታት የተስተዋለው ይሄ ነው። የነበረው ክርክር አለመቻል ወይንስ ልግመኝነት የሚለው ሆኖ ቆይቷል። አሁን ግን በብልጽግና የሚመራው የፌዴራል መንግስት ከጣምራ ሚዛናዊነቱ ባላነሰ መጠነ አቅመ ቢስ መሆኑን በትህነግ ላይ በሚያሳየው መለማመጥ ይፋ ያወጣው ይመስላል። በክልል ደረጃ በልዩ ኃይል ስም ወታደራዊ ተቋማት ሲገነቡ ተባባሪ የነበረው የፌዴራል መንግስት ምን እያሰበ እንደነበር ለመገመት ያዳግታል። የፌዴራል መንግስቱ ውድቀት የጀመረው ባንኩንም ታንኩንም ሳይማርክ በስመ ይቅርታ አጨብጭቦ ተከዜን ያሻገረው ጊዜ ነው ኢትዮጵያ እንደ ሀገር መውሸልሸል የጀመረችው። ቁም ነገሩ የፖለቲካ ማዕከላዊነቱን ያላስጠበቀ ሀገርና መንግስት ለጊዜው የተለመደ ነገር ውስጥ የሚያልፍ ይመስለዋል እንጂ ዋላደር ብሎ የቀውስ አዙሪት ውስጥ መግባቱ አይቀርለትም። ትነግ እንዳሻው በኢትዮጵያ ምድር ላይ አድራጊ ፈጣሪ እንዲሆን ከተፈቀደለት በአጭር ጊዜ ውስጥ ዳግማዊ ሶማሌን በምስራቅ አፍሪካ እናያለን ማለት ነው። አብይ እንደ አብርሃም ሊንከን ሊሆን ይቻለው ይሆን? ዩናይትድ ስቴትስ ኦፍ አሜሪካ የዘመናዊ መንግስት አስተዳደር የፌዴራሊዝም ስርዓትና ያልተሟላም ቢሆን የሊበራል ዲሞክራሲ ስርዓት መሰረት እንደሆነች በሰፊው ይታመናል። አሜሪካ ታዲያ ውስጣዊ አንድነትን ከማስጠበቅ አልፋ የዓለማችን ልዕለ ኃያል ሀገር ለመሆን የቻለችው ለሀገር አንድነት ሲባል አስከፊ የእርስ በርስ ጦርነትን አስተናግዳም ጭምር ነው። የዘረኝነትንና የነጭ የበላይነት ልክፍትም ዛሬም ድረስ ያለ እውነታ ቢሆንም አፍሪካ አሜሪካውያንን ከባርነት ቀንበር ለማላቀቅ የፍትህ ጦርነት ውስጥ መግባት ግዴታ ነበር። ጦርነቱ አሜሪካዊ ብሔራዊ ማንነትን የማረጋገጥ አካል ነበር። የደቡብ የአሜሪካ ክፍል የነጭ ዘረኛ ክልላዊ መንግስታት ጥቁሩን እንደ አራዊት የሚቆጥሩ በሰው ልጆች እኩልነት ፈጽሞ የማያምኑ በመሆናቸው ጥቁሩን ከሰውነትና ከዜግነት ሰሌዳ አፍቀው ሀገሩ የእኛ ብቻ ነው ያኔም እንደ ዛሬው ይሉ ነበር። የጥቁሮቹን መብት እንዳሻቸው ለመጨፍለቅ የሚጠቅሱት እንደ ዛሬዎቹ የሀገራችን ዘመናዊ የባሪያ አሳዳሪ ትነጎች ህገ መንግስት የሚሉት ሰነዳቸውን ነው። እነ ስቴፈን ዳግላስን የመሳሰሉ የደቡብ ባሪያ አሳዳሪ አባወራዎች ከፕሬዚዳንት አብርሃም ሊንከን ጋር ይከራከሩበት የነበረው ጭብጥ በቀጥታ ከዛሬዎቹ የትግራይ መሳፍንት ክርክር ጋር ተመሳሳይነት ነበረው። በከባድ መታበይ ውስጥ ሆነው
ልክ እንደዛሬው ጌታቸው ረዳና ዳግላስ ይሉት የነበረው በእያንዳንዱ ስቴት አብዛሃ ቁጥር ያላቸው ነጮች እስካሉ ድረስ ባርነትን የማንሳትም ሆነ የመጣል ድምጽ የመስጠት መብት ያለው በስቴቶቹ እንጂ የፌደራል መንግስቱ በደቡባዊ ስቴቶች የውስጥ ጉዳይ የመግባት አንዳች መብት የለውም የሚል ነበር። ዛሬም ትህነግ ትግራይን የመገንጠልም ሆነ ምርጫን ከብሔራዊ ምርጫ ቦርድ ውጭ የማድረግ መብቱ የትህነግና የክልሉ መንግስት ብቸኛ መብት ነው በሚል ዘመነ መሳፍንትን በይፋ አውጇል። የትግራይ ህዝብ ይባላል እንጂ የትግራይ ህዝብ በተለይ ገጠሬው የባርነት ቀንበር ከተጫነበት 3 አስርት ዓመታት ተቆጥረዋል። የነ አብርሃም ሊንከን ክርክር በተቃራኒው ባርነትን ይፈቅድ ከነበረው ህገ መንግስቱ ጋር አልነበረም። ከጦርነቱ ማግስት ባርነትን የሚፈቅደው የህገ መንግስት ክፍል በድል አድራጊው የፌዴራል መንግስት እስኪሻሻል ድረስ ዴሞክራሲያዊ ስርዓት ተከለ የሚባለው የአሜሪካንን ህገ መንግስትም ልክ እንደ ወያኔው ህገ መንግስት መገንጠልንና ባርነትን ይፈቅድ ነበር። የአብርሃም መከራከሪያ ታዲያ ህገ መንግስቱ ሳይሆን አሜሪካንን ያቆማት የነጻነት ድንጋጌው ዲክላሬሽን ኦፍ ኢንዲፔንደንስ ነበር። የነጻነት ድንጋጌው ውስጥ በነ ቶማስ ጀፈርሰን ይቀነቀን የነበረው ሁሉም ሰዎች እኩል ተፈጥረዋል የሚል ግዢ ሀረግ ሰፍሯል። አብርሃም ከዳግላስ ጋር ሲከራከር ህገ መንግስቱን ቢጠቅስ እንደማያዋጣው ያቅ ስለነበር መከራከሪያው የነበረው መሰረታዊ የሰው ልጆች እኩልነት መርህ ነበር። የአብዛሃ ዲሞክራሲ በሚል ፈሊጥ የሰው ልጆች ሰብአዊ መብቶች ሲደፈጠጡ ማየት ተገቢ አልነበረም። አብርሃም ሊንከንን ወደ እርስ በርስ ጦርነት እንዲገባ ያደረገው የደቡብ ነጮች የባሪያ አስተዳደር ስርዓታችን ከተነካ እንገነጠላለን ሲሉ የአገሪቱን ግዛታዊ አንድነት ለማስጠበቅ ሲባል ነው። በጦርነቱ ሺዎች ቢሰውም የፍትህና የሀገርን አንድነት የማስጠበቅ ጦርነት ነበር። ኢትዮጵያ በትህነግ አልተፈጠረች፣ በትህነግ አትፈርስም። የትግራይም ህዝብ በትህነግ ባሪያ አሳዳሪዎች አልተፈጠረም፣ ባሪያ ሆኖ መኖርም አይኖርበትም። ኢትዮጵያና ህዝቦቿ ፍትህ ይሻሉ፣ ከጦርነት በመለሰ ያለ ፍትህ። አሁንም ትህነግን በገዛ ማኒፌስቶ በሆነው ህገ መንግስት ተከራክሮ ለመርታት መሞከር ቄልነት ነው የሚሆነው። ለሀገራዊ አንድነትና የግዛት ሉዓላዊነት ሲባል ትህነግ መጥፋት አለበት። ወንጀለኞቹም ቢሆኑ በፍትህ አደባባይ ሊውሉ ይገባል። በዚህ ሂደትም አዲስ ነጻነት ለትግራይ ህዝብ ይወለድለት፣ ኢትዮጵያም ማጅራቷ ላይ ከበቀለባት ፋሽስታዊ ባጭ ልትገላገል ይገባል። የፌዴራል መንግስቱ ልብ ኖሮት የሀገርና የግዛት አንድነት ጉዳይ የሚያስጨንቀው ከሆነ ትህነግን ለማንበርከክ ጦር ማዝመትና የግድ ውጊያ መስመር ውስጥ መግባት አይጠበቅበትም። ይልቁንም ትህነግ ባበጃጀው የጨዋታ ህግ ውስጥ ገብቶ በገዛ ጅራፏ ነው ሊለምጠው የሚገባው። ለምሳሌ ትህነግን በጸረ ሽብሩ አዋጅ ተጠቅሞ አሁን ባለው ፓርላማ በአሸባሪነት መፈረጅ፣ መሪዎቹ በውንጀላ ተከሰው በፍርድ ቤት እንደሚፈለጉ ማወጅ፣ የትህነግን የትኛውንም የፋይናንስ የንብረት እንቅስቃሴ በህጋዊ መንገድ ማገድ፣ ትህነግ የሚጠቀምባቸውንም ሁሉንም የመገናኛ መስመሮች መገደብ፣ እንደ ኤፈርት ያሉ የዘርፉ ተቋማትን ህጋዊ እውቅና መግፈፍና የፋይናንስ እንቅስቃሴ መግታት፣ ድርጅቱ ከዓለም አቀፍ ማህበረሰብ እንዲነጠል ማድረግና የመሳሰሉትን ከጦርነት በመለስ ያሉ ህጋዊና ፖለቲካዊ እርምጃዎችን በመውሰድ ጦርነት ሳይኖር ድርጅቱን አከርካሪው መስበር ይቻላል። በዚህ ሂደት ውስጥ ግን የትግራይን ህዝብ መለየትና በሂደቱ ቀጥተኛ ተጎጂ እንዳይሆን አማራጭ መንገዶችን መፈለግ የተገባ ነው። ለምሳሌ የፌዴራል መንግስቱን 10 ቢሊዮን ብር በላይ የሆነውን የብጀት አድጎማ ለትህነግ አስረክቦ ትህነግ ለሀገር ማፍረሻነት እንዲጠቀምበት ከማድረግ ይልቅ አማራጭ ዘዴዎችን ተጠቅሞ ህዝቡን በቀጥታ ተጠቃሚ ማድረግ የሚቻልበትን አማራጭ ማሰብ የፌዴራል መንግስቱ ኃላፊነት ነው። የአብይ መንግስት የዘመኑን አብርሃም ሊንከን ሆኖ ኢትዮጵያን ከብተና እንዲታደጋት የግድ ቃት አስቦ መተኮስ የለበትም። ዘመኑ የሚጠይቀውን ጠላትን የማሸነፊያ ዘዴዎች ሁሉ ተጠቅሞ የትግራይን ህዝብ ከትህነግ ፋሽስታዊ አገዛዝ ነፃ ማውጣትና የኢትዮጵያንም የብተና ስጋት ለመታደግ ህጋዊ፣ ፖለቲካዊ፣ ሞራላዊና ታሪካዊ ግዴታውን ሊወጣ ይገባል። ካልሆነ ግን ሰዎቹ አይናችን እያየ ዘመነ መሳፍንትን በ21ኛው ክፍለ ዘመን ደጃችን አምጥተው ይተክሉልናል። አበቃን። ቸር ይቆየን። ጠላቶቿን አሳፍራ ኢትዮጵያ ለዘለዓለም ትኑር። ሰኔ 15 2012 ዓ.ም አዲስ አበባ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ